እስኪ ጣራ እንግዲህ አድማጮቻችንን ጠየቁ የኔም ጥያቄ ነው ስትል ነበር። በተለይ ዩቲዩብ ያላችሁ ፌስቡክ የተለያዩ መረጃዎችን የሚያንሸራሽሩ አካላት ይመዝገቡ ተብሏል እስከ ግንቦት 15 እና በዚህ ጉዳይ ላይ ደውል አርገናል። የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር ናቸው አቶ መሐመድ ድሪስ መስመር ላይ ናቸው። ሄሎ ሄሎ ጤና ይስጥልኝ አቶ መሐመድ እንደምናሉ? ደህና ደህና። የማህበራዊ ሚዲያ ቻናል ያላችሁ ሰዎች እስከ ግንቦት 15 ይመዝገቡ ተብሏል ምን መረጃ አለና እስቲ ስለመዝገባው የተወሰነ ነገር እንዲያወሩን ነው የደወልንልዎት። ምናልባት የመዝገባው አላማ ምንድነው? ለምንድነው የሚመዘገቡት? ከዛን ጀምር እስቲ። ይሄን ጉዳይ ወደ መዝገባ የሚገባበት ዋናው አላማ በአንድ በኩል እነዚህ አሁን የበይነመረብ መገናኛ ብዙሃን አሁን አማራጭ የመገናኛ ብዙሃን አገልግሎት የመስጫ መንገድ እየሆነ ነው የመጣው። ስለዚህ ይህን አዲስ ቴክኖሎጂ ተጠቅመን ምድል ወደ ኢንዱስትሪው በማስገባት ኢንዱስትሪ ላይ ዘርፉ ላይ የራሱን አስተዋጽኦ እንዲያደርግ በዚህ መገናኛ ብዙሃንም በአዲስ በተሰጠን በአዋጅ በመገናኛ ብዙሃን ባለስልጣን በተሰጠው ስልጣን መሰረት ሬጉሌት እንዲደረጉ የተቀመጠ ስለሆነ በዛውም ህግና ስርዓቱን ጠብቀው መስራታቸውን ማረጋገጥም ስለሚያስፈልግ ወደዛ ለማስገባት ተፈልጎ ነው። ወደዚህ ሲገቡ ከምንም በላይ ለነሱ መልካም ዜና ነው። ምክንያቱም እውቅና ነው በመስጠት የሚጀምረው። ህጋዊ ቆመና ይኖራቸዋል። ስለዚህ የመረጃ የማግኘት ድላቸውን በዛው ልክ ይከፈታል። ሰርተው ሀብት አፍርተው ካምፓኒ እያደገ ይሄዳል። ከዚህ ጋር ተያይዞ ግን ልክ እንደ ማንኛውም ተቋም ህግና ስርዓቱን ጠብቆ የመስራት ጉዳይ ደግሞ የሚጣልባቸው ይሆናል ማለት ነው። የአንዳንዶችን አስተያየት ስናይ አንደኛ ዩቲዩብም ሆነ ፌስቡክ ላይ የሚዘግቡ ሰዎች በየትኛውም ዓለም ምዝገባ የሚባል ነገር የለም ኢትዮጵያ የጀመረችው ነው የሚል አስተያየት አለ። ሌላው ደግሞ ሴንሰርሺፕ አይነት ስሜት አለው የሚልም ጥርጣሬ አለና በዚህ ብዥ ስለነዚህ ብዥታዎች ምላሽ እንዲሰጡን ነው። በመጀመሪያ ደረጃ ይሄ የመገናኛ ብዙሃን ባለስልጣን አዋጅ ሲዘጋጅ የተዘጋጀው መንግስት አይደለም ያዘጋጀው። ሲዘጋጅ በፌደራል አቃቢ ህግ ስር ያሉ የባለሙያዎች ስብስብ ሆኖ በዘርፉ ላይ ያሉ አቅም ያላቸው እና በተለያዩ ያሉ የሀገራትን ኤክስፒሪየንስ መሰረት በማድረግ ገለልተኛ የባለሙያዎች ቡድን ያዘጋጀው። ይሄ ሲዘጋጅ ይሄ በየትኛውም ቦታ ላይ ሪጉሌት አይደረግም የሚባለው ምናልባት ካለማወቅ የተነሳ ይመስለኛል። አሁን እኛ ያለነው ማህበራዊ ሚዲያን አይደለም ሪጉሌት የምናደርገው። እኛ ሪጉሌት ያደረግነው መገናኛ ብዙሃን ነው። መገናኛ ብዙሃን አገልግሎት በሬዲዮ ይሰጣል። መገናኛ ብዙሃን አገልግሎት በቴሌቪዥን ይሰጣል። ሚዲያ ነው እሱ። መገናኛ ብዙሃን አገልግሎት በመጽሔት ይሰጣል። መገናኛ ብዙሃን አገልግሎት በኢንተርኔት ይሰጣል። ስለዚህ አሁን የእናንተ ኤፍኤም አለ፣ ፕሮዳክሽን አለ። የሚወጣው ደግሞ በኤፍኤም ሞገል ነው የሚወጣው። በሌላ መልኩ ልክ እንደናንተ አይነት ፕሮዳክሽን የተዘጋጀ ፕሮዳክሽን በኢንተርኔት በኩል ይወጣል። ስለዚህ እኛ የምንመለከተው ማህበራዊ ሚዲያ ተጠቃሚ ምናምን በሚል ነገር ሳይሆን ፕሮዳክሽን መገናኛ ብዙሃን አገልግሎትን ኢንተርኔትን በመጠቀም ለሚሰጡ ነው። ለምሳሌ ዩቲዩበሮችን ብንመለከት ዜና ይኖራቸዋል፣ ወቅታዊ ጉዳይ ይኖራቸዋል፣ ፕሮግራም ይኖራቸዋል። ያሰባስቡና ፕሮዲስ ካደረጉ በኋላ ልክ ሌላው በሬዲዮ በቴሌቪዥን እንደሚለቀው ሁሉ እነሱ በኢንተርኔት ይለቃሉ ማለት ነው። ለዚህ ነው ለምሳሌ አሁን በቴሌቪዥን የሚሰራ አንድ መገናኛ ብዙሃን በዩቲዩብ ሲለቅ ሌላ ነገር እስካልጨመረ ድረስ ተጨማሪ ፍቃድ አያስፈልገውም። መገናኛ ብዙሃን ሰርቪሱ ለዛኛው ኦልሬዲ ፍቃድ ስለወሰደ ማለት ነው። ስለዚህ ሚዲያ ዲፔንደንት ሳይሆን የመገናኛ ብዙሃን አገልግሎት ነው እኛ ፍቃድ የምንሰጠው እንጂ ማህበራዊ ሚዲያ ኢንስታግራም ምናምን ዩቲዩብ እያልን አይደለም። እዛ ላይ ለምን ፐርፐዝ ይጠቀመዋል ኢንፎርሜሽን የሚለውን መሰረት በማድረግ ነው። እና አሁን እየመጡ እየተመዘገቡ ያሉት ይህን ተመሳሳይ ሰርቪስ እየሰጡ ያሉ አካላት ናቸው። የሚዲያ ተቋም ሆነው ግን አገልግሎታቸውን የሚያደርሱት
በመገናኝ በኢንተርኔትን በመጠቀም ይሆኑ ማለት ነው። ስለዚህ አንዱ አሁን ምናልባት እንደው ከነዚህ መገናኛ የኢንተርኔት ሚዲያዎች ማለት ዩቲዩብን እንደው እንዳብነት እንወሰድና በዩቲዩብ የተባለው የሚዲያ አይነት አቋም ያላቸው እንደ ዜና ሪፖርቶች የሚያቀርቡ ዩቲዩብ ቻናሎች አሉ። ሌሎች ነገሮች የሚጭኑም አሉ። መዝናኛዎች፣ ላይቭ ሰዎች የሚናገሩባቸው ፎቶግራፎች፣ ብዙ ነገሮች የተለያየ ኮንተንት ያላቸው አሁን እነሱም ተመዝግበው እዚህ ውስጥ ሬጉሌት ይደረጋሉ። ሬጉሌት ማድረግ ማለት እስከምን ድረስ ነው የሚሄደው? ምናልባት በተጨማሪ ጥያቄ ሬጉሌት መጀመሪያ ሴንሰርሺፕ አይደለም ሬጉሌት ቀድማችሁ ይህን ዜና ስሩት፣ ይህን ዜና ትስሩት፣ ይህን ፕሮግራም አዘጋጁት፣ ይህን ፕሮግራም አታዘጋጁ አንልም። አሁን ለምሳሌ ማንኛውም ሚዲያ ቀድመ ስለሚያዘጋጀው ስለሚወስደው አጀንዳ ስለሚያደርገው ነገር አይደረግም። መጀመሪያ የሚገባው ህግና ስርዓትን አገልግሎት መሰረት አድርጎ ሊሰራ ተስማምቶ ይገባል። ከዛ በኋላ ፕሮዳክሽኑ ተዘጋጅቶ ለህዝብ ከደረሰ በኋላ ነው እኛ ይህ ፕሮዳክሽን እንዴት ይሄ ፕሮግራም ወይም ዜና ከጋዜጠኝነት ስታንዳርድ ከሀገሪቱ ህግ ከምን አንጻር እንዴት ነበር አላይን አድርጎ የሚሰራው። ይህን የሚደረገው እያንዳንዱ ፕሮግራም አይደለም፣ በሳምፕል ነው የሚሰራው፣ ምክንያቱም በጣም ሰፊ ስለሆነ ማለት ነው። ሁለተኛው ደግሞ አሁን ለህዝብ ክፍት የምናደርገው የቅሬታና የጥቆማ መስጫ ኮል ሴንተርና ፖርታል ይኖረናል። ስለዚህ በዚህ ፕሮዳክሽን ጥቅሜ ተጎድቷል የሚል አካል ወይም በዚህ ፕሮዳክሽን ከዚህ ከስታንዳርድ ውጪ የዘነፈ ተግባር እየተከናወነ ነው ሲባል የሚመጣውን ጥቆማ በማድረግ ነው ፕሮግራሞችን ካለቁ ከተሰራጩ በኋላ ሪቪው የምናደርገው። ሴንሰርሺፕ ግን መጀመሪያ ቀድመ የምታደርገው ስራ ነው። እሱ በሀገሪቱ ህግ የተከለከለ ነው። ማንም ስለማንም ፕሮዳክሽን ቀድሞ ሴንሰር የማድረግ ስልጣን የተሰጠው አካል ማንም የለም። ያን ደግሞ የምንመለከተው ቀድመን በተስማማንባቸው በአዋጅ ላይ በተቀመጡ ህጎች መሰረት ማለት ነው። የአድማጭ ጥያቄ እያየው ነበር እና ለምሳሌ እኔ የምግብ ዝግጅት ላይ የሚሰራ ዩቲዩብ አለኝ እና ይህ መረጃ ነው ሊባል ይችላል ወይ? እሱኛው ምንድን ነው አሁን ወደኛ ወደ ቅርበት ቀርበው በሚመለከቱበት ጊዜ ምዝገባ የሚሰጠው ክፍል የመገናኛ ብዙሃን ተብሎ ዲፋይን የተደረጉትን ሁኔታ ከሌጋል አስፔክት ዝርዝር ጉዳዮች አሉ። ስለዚህ የሚሰጠው አገልግሎት የመገናኛ ብዙሃን አገልግሎት የሚሰጠው ነው ወይ ብሎ ተቀምጦ በዛ ዲፋይን ከተደረገ ወደዚህ ውስጥ ይገባል። በዛ ካልገባ ግን በዚህ ጉዳይ ውስጥ ተመዝገብ አትመዘገብ ውስጥ አንገባም። ተመዝገብ የሚባለው ጉዳይ ቅድም አንድ ጓደኛ አንዱ ደውሎ የታይም ሪስትሪክሽን አለው እስከ ግንቦት 15 ነው የተባለው። በግንቦት 15 ኖርማሊ ከማህከል ላይ ለምሳሌ ነገና ከነገ ወዲያ ቀዳሚና እሁድ ስለሆኑ የሁለት ቀን እንትን ነው ቶለራንስ ይኖራል። ሌሎችም እየጠየቁ ስላሉ ማለት ነው። ከዛ በኋላ ግን እኛ የምናደርገውን ነገርም እንዲሁ እግረ መንገድ የለም መንገድ ያህል ህጋዊ ሚዲያዎች እነከሌ ናቸው፣ ህጋዊ ሚዲያ ያልሆኑ እነከሌ አይደሉም ነው የምንለው ማለት ነው። ያ ማለት ህገ ወጥ የሆነ ሚዲያ ህገ ወጥ ተብሎ ሌብል ይደረጋል። ህገ ወጥ ነገር ትሪት በሚደረግበት መንገድ ትሪት ይደረጋል ማለት ነው። ሌላው ምናልባት የመጣው ጥያቄ ብዙ ዩቲዩበሮች ፌስቡክ ላይ መረጃ የሚያንሸራሽሩት ከኢትዮጵያ ውጭ ያሉት ናቸው እና ስለ እነሱስ ምን ታስቧል የሚል ጥያቄ መጥቷል። አዎ፣ እንዳውም ከዛ ጋር ተያይዞ ልምድል ነበር እና አንደኛ ይሄኛው የሌጋሊቲ ጉዳይ ነው ከህጉ አንጻር። ለምሳሌ ዩቲዩብ የጉግል ነው፣ ፌስቡክም ራሱን የቻለ ካምፓኒ ነው። ተርምና ኮንዲሽን አለው እሱ ምን ያህል ድረስ እንደምትሄድ እዛ የተከለከሉ ሄት ስፒች የራሱ የተቀመጡለት አሉ። እነዛን ለምሳሌ ቢሮ ቅድም እንደጠቀሱ ተማመድ ኤፍኤምን ጠቅሰው ነበር፣ መጽሄቶችን ጠቅሰው ነበር። እዚህ ያሉ ናቸው። ስለዚህ ሬጉሌት ይደረጋል፣ ህገወጥ ቢሆኑ እርምጃ መውሰድ ይቻላል። በዩቲዩብ ቻናሎች ላይ ጉግል ከመሆኑም ባሻገር ደግሞ ዩቲዩብ ቻናሎቹ ላይ ቁጥጥር ሊኖር አይችልም ቶታሊ። ውጭ ሀገርም ሰዎች አሉ፣ መቆጣጠር አይቻል። እንደዚህ ቢሮ ያለው ሄደ እርምጃ ምትወስድበት አለም። ስለዚህ መቆጣጠር የማይቻል ነገር ላይ እንዴት ሬጉሌት ማድረግ ፖሲብል ይሆናል በተግባር? እንትኑን የአውዱን ፈታኝነት እናውቀዋለን፣ ግን እንደው ፎር እንደው ለመረጃ ያህል በአብዛኛው እኛ ሀገር ላይ ያሉት እና በአብዛኛው ቀዳሚ መረጃ የሚያደርሱ የዩቱብ ቻናሎች ባለቤቶቻቸው አሜሪካን ሀገር ቢሆንም እሱ ለገንዘብ ቅብብል እንዲያመቻቸው ማለት ነው። ምክንያቱም ከዩቱብ ገቢ ጋር በውጭ አካውንት መጠቀም ስለሚያስፈልግ ቢሆንም ብዙዎቹ ግን ፕሮዳክሽናቸው ሀገር ውስጥ ዜናውም የሚሰሩት ኮንቴንትን ፕሮዲስ የሚያደርጉት አፕሎድ የሚያደርጉትን ውስጥ ነው። እኛ
የሚጠበቅብን ህጋዊ የሆኑትን እውቅና የመስጠት እንጂ ሁልጊዜ ህጋዊ ሳይሆን ቀርቶ በሳተላይትም ቢሆን እኮ በሌሎች ቴሌቪዥንም እኮ ሳይፈቀድለት በሳተላይትም በመውገድም በምናምንም ለመግባት የሚሞክር ኃይል ሁልጊዜ ሊኖር ይችላል። ይህኛውን የመቆጣጠር አቅም የመንግስትን የማስፈጸም አቅም በሌላ መልኩ ደግሞ ከነዚህ ትላልቅ ተቋማት ጋር የሚኖረን የመደራደር አቅም ጋር ተመስርቶ የሚኖረን ስምምነት ነው። ምክንያቱም በሌሎች በበለጸጉ ሀገራት ፌስቡክ ሌላ ቦታ ላይ ነው፣ ዩቲዩብ ሌላ ቦታ ላይ ነው ስለተባለ ብቻ እንደፈለገ የሀገራትን ህግ የማይጠብቁ ኮንቴንቶችና በተለይ የጥላቻ ህግ ማሰራጨት አይኖርም። ምክንያቱም ራሱ ባለ ፕላትፎርሞቹ ለቅጣት ታርጌት ስለሚሆኑ ማለት ነው። ስለዚህ እነዚህ አንድ ስቴፕ ላይ ስትጀምር እየቀጠለ ይሄዳል ማለት ነው። በመጀመሪያ ደረጃ እነዚህ በዩቲዩብ ላይ ቢዝነስ የሚሰሩ ሰዎች መስራታቸውን እንደ አደጋ እንመለከተው። ምክንያቱም አዲስ የመጣውን የቴክኖሎጂ መንገድ በመጠቀም ለዩት ለማህበረሰቡ በሁለንተናዊ ተሳትፎ እንዲያደርግ በኢንፎርሜሽን የበለጸገ ፈጣን መረጃ መስጠቱ በመልካም ነገር ነው የሚታየው። ይህ ግን በህግና በስርዓት አግባብ በሚሄድበት ጊዜ የሚፈለገውን ያህል ኮንትሪቢሽን ይደረጋል። በሌላ መልኩ ግን ሙሉ ኃላፊነት ባልተሰማበት ሁኔታ የግለሰቦችን፣ ተቋማትን፣ ቡድኖችን ኢቭን ማህበረሰብን ጥላቻ በሚነዛ መልኩ እንደገና ደግሞ በምንም ባልተረጋገጠ መረጃ ላይ ህብረተሰቡን የሚያደናግር ምናምን የሚያደርጉት ግን እኔ ቢዝነሳቸውን ዘለቄታዊ ባለው መሰረት ላይ ያደረጉት ያላም ዘለቄታዊ መንገድ አድርገው ለሚሰሩ ግን ይህ እድል ትልቅ ካምፓኒ እንዲሆኑ እድል ነው የሚሰጠው። አንደኛ መንግስት ለመገናኛ ብዙሀን በፖሊሲው ለተቀመጠውን የድጋፍ የታክስ የግብር የተለያዩ ድጋፎችን ለማግኘት ወደፊት ያመጣቸዋል። ከምንም በላይ ግን ሰከንደሪ ሶርስ ላይ ነው ተመስርተው የሚሰሩት፣ ምክንያቱም እውቅና ስለማይሰጣቸው። አሁን ግን እነዚህ የሚመዘገቡ መገናኛ ብዙሀን እንደ ማንኛውም መገናኛ ብዙሀን ፊት ለፊት መረጃ አግኝተው የመሳተፍ መረጃ ማለት ፕራይመሪ ሶርስ ላይ ተመስርተው ዜናዎችን የመስራት ፕሮግራሞችን የመስራት እድል ያገኛሉ። መረጃ በመስራት በማዘጋጀት ምን በማለት ቢዝነስ ዲል አድርገው መስራት ይችላሉ። እና የተገኘው ኦፖርቹኒቲ ጥሩ ነው። ሲቆዩ የበለጠ ተጠቃሚ የሆኑ ሲመለከቱስ ሌሎች ይሄዳሉ። ምናልባት ውጭ ግን ህገወጥ በሆነ መንገድ ይሄዳሉ ለሚሉት ግን ያው ማንኛውም ህገወጥ ረዥም ቢዝነስ አይደለም ብለን እናስባለን። አሁን ሬዲዮ፣ ቴሌቪዥን ህጋዊ ፍቃድ ያላቸው አካላት ስም ማጥፋትም ሊሆን ይችላል የተለያዩ ችግሮች ሲያጋጥም ለእናንተ ማመልከቻ ይገባል። ከዛ በኋላ ያን ያደረገው አካል ምላሹ እንዲሰጥ ይደረጋል። በዩቲዩብ ለምሳሌ አንድ ልክ ነው ያልተባለ ዘገባ ተጻፈው የተነገረ ምንድን ነው ቅጣቱ? አንዳንዴ ደግሞ ብልጭ ብለው የሆነ ማአት ነገር ካወሩ በኋላ ደግሞ የሚጠፉም አሉ። ማለት ድንገት ይመጣሉ የሆነ ነገር ያወሩና ያልሆነ ነገር ከዛ በኋላ የሚጠፉ አካላት አሉና እነሱን ስለማግኘት መንገዱን ረጅም ያደረገውም ወይ እሱኛው የአፈጻጸም ጉዳይ ነው የሚሆነውና ከእንትን ጋር በተመለከተ ይሄ ባይዞ የመገናኛ ብዙሀን ሬጉሌት የሚደረጉበት በእንትን ብቻ በመገናኛ ብዙሀን አዋጅ ብቻ አይደለም። ከዛ በተጨማሪ ለምሳሌ የመገናኛ ብዙሀን በሚያስተላልፉት ይዘት ከሄት ስፒች አዋጅ ጋር በተያያዘ መልኩ ማየት የሚቻልበት በጣም ሰፊ እድል አለ። ኢቭን ለባለስልጣኑ አዌርነስ የመፍጠር ግንባታ ማለት ያቅም ንቃትን የመፍጠርና ሞኒተር የማድረግ ችግሮች ሲፈጠሩ ደግሞ ለዚህ ለህግ ተርጓሚው አካል ለህግ አስፈጻሚው አካል ጥቆማ የመስጠትና እንትን የማድረግ ጉዳይ ይኖራል። ትሪት የሚደረጉት ግን በመገናኛ ብዙሀን ባለው ወይም እነዚህም እንደ መገናኛ ብዙሀን ትሪት ተደርገው ስለሆነ እየገቡ ያሉት በመገናኛ ብዙሀን። ለምሳሌ አሁን ራሱ እኮ ግራ ይገባል። ባለፈው እኔ እንኳ ወደ ቢሮ በገባሁበት ሰዓት በተወሰኑ ዩቲዩብ ቻናሎች ላይ መስሪያ ቤቶች፣ ግለሰቦች ምናምን ቅሬታ አቅርበዋል። ስማችን ጠፍቷል፣ ባላንስ ሚዛን ባልጠበቀ መልኩ አንድ ወገን ተደርጓል፣ ብዙ ጉዳት ደርሶብናል የሚሉ ይመጣሉ። አሁን እንደዚህ አይነት ነገሮችን ትሪት የምናደርግበት ህጋዊ ማዕቀፍ ኦልሬዲ ከአዋጁ ጋር ስላለ እነዚህ ተቋማት ህግና ስርዓት ጠብቀው መስራት ካለባቸው በሚሰሯቸው ፕሮግራሞች፣ በሚሰሯቸው ዜናዎች ኃላፊነት ተሰምቷቸው መስራት መቻል አለባቸው። በዛ ዜና ላይ
ሄት ስፒች ከሰራ ወይም የሌላውን ጥቅምና ጉዳት የሚያደርስ ነገር ከሰራ እንደሌሎች ደረጃውን በጠበቀ መልኩ ተጠያቂ ይሆናል። ከቢዝነሱ እንዲወጣ ራሱ ሊነገረው ይችላል። ሌሎች ላይ እንደምናደርገው ዝጋው ሊባል ይችላል፣ አቆም ሊባል ይችላል። ልክ ሌሎች መገናኛ ብዙሃን ላይ ትሪት በሚደረጉበት መንገድ ትሪት ይደረጋሉ። እድሉንም ይወስዳሉ፣ እንትንም ይመጣል። ለምሳሌ ማስተባበያ መስጠት ሊሆን ይችላል። ማስተባበያ መስጠት ሊሆን ይችላል። አዎ፣ ማለት በራሱ ቻናል በራሱ ተከታይ ለሆኑት ማስተባበያ መስጠት ይችላል። አሁን ለማይተው ከሆነ በአዋጁ በፊት የአድሚኒስትሬቲቭ እና የፋይናንስ ቁጣት አልነበረም። አሁን በሚደርሱ ጉዳዮች ላይ ቁጣት አለ። በዚሁ ማጋጣሚ ሁላችሁ ብታቆጡ አላችሁበት እናንተ አዎ፣ ህጋዊ እርምጃ ወሳሰሩ ላይ እንዳው እኔ ቀደም ሰይፉም ያነሳ የሞከረው እንደዛ ይመስለኛል። መጽሔት ወይ ኤፍኤም ሬዲዮ ሲሆን ላይሰንስም ሪቮክ ሊደረግ ይችላል፣ ሌላም ሌላም ሊደረግ ይችላል። እና ይሄ የዩቲዩብ ቻናል ነው። ስለዚህ እስከ ማዘጋት ለመሄድ ጉግል ድረስ የሚያስኬድ ነገር አለ በዚህ ቅጣት አፈጻጸም? ወይስ ሲምፕሊ ሰዎቹን ወይ ቻናሎቹን ህገወጥ ናቸው ብሎ ክላሲፋይ ማድረግ ነገር ብቻ ነው? አይ ገብቶኛል። በዚሁ አጋጣሚ ግን ይህን ስራ ለመስራት አሁን እኛ አንዱ ኦልሬዲ ንግግር የጀመርነው እና የሚደረጉት እነዚህ ዩቲዩብም ሆነ ሌሎች ማህበራዊ ሚዲያዎች ከፍተኛ የሆነ የአድቨርታይዝመንት ገንዘብ ከኢትዮጵያ ማርኬት እያገኙ ነው የመጡት። የኢትዮጵያ ላይ ቀላል አይደለም። ኦንላይን ኮሚኒቲ በጣም ሰፊ ነው። በዚህ ላይ ደግሞ ከመቶ አስር ሚሊዮን በላይ ህዝብ ያለበት ነው። አዳጊ ኢኮኖሚ ያለበት ነው። ከፍተኛ አሁን የማስታወቂያ ቻናሎች እንዴት እንደሚወጡ እኛም መንግስት የሚያውቃል። ስለዚህ ገንዘብ ግን እነዚህ የእኛ ሀገር ካምፓኒዎች የሚከፍሏቸው ገንዘብ ነው ተመልሶ ለእነዚህ ቻናሎች ከዛ በሼር በክፍያ የሚሰጣቸው። ስለዚህ እነዚህ ትላልቅ ዩቲዩብ ካምፓኒዎች ማለት የዩቲዩብ ካምፓኒ ማለት ፕላትፎርም ባለቤቶች ሀገር ውስጥም ጥቅም እንዳላቸው እናውቃለን። ይህም ለእኛ የመደራደር አቅም ይሰጠናል። የሌሎች ሀገራትን ኤክስፒሪየንስ ስንመለከት አሁን ገበያው በደንብ አትራክቲቭ እየሆነ በመጣ ቁጥር እነዚህ ካምፓኒዎች የሀገራትን ሕግ ተባብረው መስራት ፈቃደኛ ይሆናሉ። የዓለምም ራስ ምታት እየሆነ ስለመጣ በዓለም አቀፍ ደረጃም ከፍተኛ ጫና እየተፈጠረባቸው ነው። ባለፈው የማህበራዊ ሚዲያው ፌስቡክ በተለያዩ የስፖርት ኮሚኒቲዎች በዓለም አቀፍ የነበረው ሁኔታ እናንተ ስትገልጹት ነበርና ይህ ምን እየሆነ ነው? ወደ ህግ ወደ ስርዓት ልክ የሀገራትን ሶቨሬኒቲ ወይም ህግና ስርዓት አክብሮ እንዲሰሩ እየተደረገ ነው ያለው። ስለዚህ ከእነሱ ጋር በምናገኘው ዲስከሽን እና እነሱ እኛ ጋር በኢትዮጵያ ቢዝነስ ብርሳቸው እየሰፋ ለመሄድ በሚያደርጉ ጥረት በሙሉ የእኛን ህግ አክብሮ መስራት ይኖርባቸዋል። ከእኛ ጋር ተባብሮ አስፈጻሚ ሆናለሁ ማለት ነው። የመጨረሻ ሁለት ነገሮች፣ አሁን ምዝገባው ተራዝሟል። ለሁለት ቀን ተራዝሟል። ይሄ የመጀመሪያ የሰማችሁት ያላችሁት እናንተ ናችሁ። ምክንያቱም አሁን ጠይቅ ስንወያይበት ነበርና ቅዳሜና እሁድ ነው ያለው ከፊት ለፊት። ስለዚህ ማክሰኞም ይቀጥላል። እስከ ማክሰኞ የመጨረሻው ቀን ይሆናል ምዝገባው። ማክሰኞ የመጨረሻው ቀን ይሆናል። ሌላው በዩቲዩብ እና በመሰል እንደዚህ በማህበራዊ ድረገጾች ላይ የሚኖር ቅሬታ እንቀበላለን የሚል ነገር ቅድም ተናግረዋል እና አለ አድራሻ፣ ለምሳሌ አንድ ሰው ደውሎ ማሳወቅ ይችላል። አሁን ምንድን ነው ያደረግነው? ይህ ሞኒተሪንግ ስራ በፊት ሲሰራበት የነበረው ሚዲያዎችን በመከታተል ላይ የተመሰረተ ነው የሚሆነው። አሁን ግን እሱ ህዝቡንም አሳታፊነት ህዝቡ በሚዲያ ውስጥ በሚነካበት ጊዜ ስቴክ ወይም ማለት ጥቅሜ ተነክቷል የሚለው አካል ጋር ቅርብ መሆን ስለሚገባው በሚቀጥለው ሳምንት ላውንች የምናደርገው 9192 የሚል ኮል ሴንተር ይኖረናል። ከዛ በተጨማሪ ደግሞ ይህን የምንቀበልበት ፖርታሉ የቅሬታና ጥቆማ ሰዎች ማስገባት የሚችሉበት ፎርማት አለ። ያን በምን ያህል ጊዜ ሪስፖንድ ማድረግ እንዳለብን እዚሁ እየሰራንበት ነው ያለ ነውና ከዚህ ተቋም ጆይን ካደረግን ጀምሮ እንደዚህ አይነት ሁኔታዎች ለማስተካከል ሌት ተቀን ነው እየሰራን ያለ ነው። ኮዚ ሰው የሚጠብቀው ህዝብ የሚጠብቀው ጉዳይ ነው። ህዝቡ መገናኛ ብዙሀንን እየቆየ በሄደ ቁጥር ልክ መጥፎ መረጃ ሲመጣ የፌስቡክ መረጃ የዩቲዩብ መረጃ ማለት ጀምሯል። ግን እንደዚህ እንዲሆን አይደለም የምንፈልገው። እነዚህ ሶርሶች ተአማኒ ሆነው
ወደፊት አማራጭ የመረጃ ምንጭ እንዲሆኑ ለማድረግ መመዝገብና ህግና ስርዓቱን ጠብቆ መስራት ጉዳይ ለድርድር የማይቀርብ ጉዳይ እንደሆነ ለመግለጽ ፈልጋለሁ። ወንዳለው አመሰግናለሁ። ከልብ እናመሰግናለን። መሐመድ ድሩስ የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር ከታዲያ ሰድስ ጋር ስለረኩት ቆይታ ከልብ እናመሰግናለን። መልካም አመሻሽ ብለናል። አመሰግናለሁ ነኝ። በየላችሁበት ጥሩ ጊዜ በቂ መልሳገኝ። አዎ ማግኝቻለሁ። ቀስቢር ማብላለሁ አሉ የተናገሩት። እስከ ማክሰኞ ተመዝገብ። ዩቲዩብ ሰመረ ነው ወይስ ጨዋታ? እኔ ሰመረ ባሪያው ጨዋታ። አዎ ሰመረ ባሪያው ካልክ ዩቲዩብ ራሱ ይወጣል። በግል ነው? አዎ የግል ነው። ተቀበላላችሁ ልክ ብልል ብዬ እንደው ጉዳዩ የግል ይሁን ይመስልብኛል ብዬ እንደውኩት። እንግዲህ እስከ ማክሰኞ መዝገባው መራዘሙን ከዛ ውጭ ደግሞ ከቀጣይ ሳምንት ጀምሮ ይፋ የሚደረግ 9192 የተሰኘ አጭር ቁጥር አለ። ሰዎች በዩቲዩብ ላይ በፌስቡክ በመረጃዎች በሚያንሸራሽሩ አካላት ስሜ ጠፋ ተጎዳው ማለት የሚሉ ከሆነ ቅሬታቸውን ማቅረብ ይችላሉ። ጥቆማዎችን ማቅረብ ይችላሉ። ይህን ጉዳይ እንዴት አያችሁት አድማጮች? እናንተም ሀሳብ ስጡበት። ጥሩ ነው ወይንስ ምን ትላላችሁ?